ሰላም እንዴት ናችሁ? አሁን ደግሞ የምናይ ስለ እንትኖች ይሆናል ማለት ነው። ስለ ኮንትሮል ስትራክቸሮች በጃቫ ማለት ነው። እና እዚህ ጋር እንደምታዩት ኮንትሮል ስትራክቸርስ ማለት ምንድናቸው? ኢፍ ስቴትመንቶችን እንዲሁም ደግሞ ሉፖችን ማለት ነው። እነ ዋይል ሉፕ፣ እነ ፎር ሉፕ፣ እነሱ ሁሉ ሉፖች እንዲሁም ደግሞ ኢፍ ስቴትመንቶች ኮንትሮል ስትራክቸር ይባላሉ ማለት ነው። እንዲሁም ደግሞ እዚህ ጋር ብሎክ ስቴትመንቶችንም ጨምሮልናል ማለት ነው። What are control structures? Without control structures, ሰዓታችን እናስጀምረው። What are control structures? Without control structures, a computer would evaluate all instructions in program sequentially, allow you to control the order in which the instructions are evaluated, which instructions are evaluated, the flow of the program. ፕሮግራሙ እንዴት ፍሎ እንደሚያደርግ እንትን የሚሉት ኢንስትራክሽን ትእዛዝ የሚሰጡት ኮምፒውተሩን እነሱ ናቸው ማለት ነው። Use pre-established code structures, block statements, anything contained with curly brackets. በሁለት ከርሊ ብራስ የተቀመጠው ሁሉ እሱ ብሎክ ስቴትመንት ይባላል ማለት ነው። ከኢፍም ውስጥ አሁን ኢፍ ውስጥ በሁለት ብሎክ ውስጥ ከገባ ያህን ብሎክ ስቴትመንት ነው። ዝም ብለን በሁለት ከርሊ ብራስ ውስጥ እንኳን ብናደርገው እሱም ብሎክ ስቴትመንት ነው። እንዲሁም ደግሞ በክላስ ጊዜም በሁለት ከርሊ ብራስ ውስጥ መሆኑ ያህ ብሎክ ስቴትመንት ያሰኛል ማለት ነው። በስዊችም ውስጥ በሁለት ብሎክ ስቴትመንት በሚኖርበት ጊዜ ብሎክ ስቴትመንት ያሰኛል ማለት ነው። ዲሲን ስቴትመንት ብላቸው ኢፍ ኤልስ ኢፍ እንዲሁም ደግሞ ስዊች ናቸው ማለት ነው። ሉፕስ ፎር ዋይል ዱ ዋይል እና ፎር ኢች አለ ማለት ነው። በጃቫ ብሎክ ስቴትመንት ስቴትመንትስ ኮንቴንድ ዊዝን ካርሊ ብራኬትስ እዚህ ጋር እንደምታዩት ካርሊ ብራስ ከፈተና ሁለት ስቴትመንቶችን ጻፈ ማለት ነው። ከውጭ ዓለም እየለያቸው ነው ማለት ነው። እነዚህን ከውጭ ዓለም እየለያቸው ነው፣ ብሎክ እያደረጋቸው ነው ማለት ነው። ቅርጫት ኳስ ስትጫወቱ ብሎክ ታደረጋላቸዋ ሰው ማለት ነው። ሊያገባሳል ኤቫሉዌትድ ሲኩዌንሻሊ ዌን ጊቨን ኢንስትራክሽን ቱ ኢንተር ከርሊ ብራኬትስ ሞስት ቤዚክ ኮንትሮል ስትራክቸርስ ቢልዲንግ ብሎክስ ኦፍ አዘር ኮንትሮል ስትራክቸርስ ሞስት ቤዚክ ኮንትሮል ስትራክቸር ቢልዲንግ ብሎክ ኦፍ አዘር ኮንትሮል ስትራክቸርስ ለሌሎቹ ቢልዲንግ ብሎክ ነው። ቅደም እንዳልኳችሁ ለነ ዋይል ሉፕ፣ ለነ ስዊች፣ ለነ ኢፍ እንጠቀምበታለን ይህን ብሎክ ስቴትመንትን። ዲሲሽን ስቴትመንትስ ኢፍ ዘን ዘ ኢፍ ዲሲሽን ስቴትመንት ኮዝስ ኤ ፕሮግራም ቱ ኤክስኪዩት ኤ ስቴትመንት ኮንዲሽናሊ። ኢፍ የሚባለው ምንድን ነው የሚያደርግ መሰላችሁ? ኮንዲሽኑ ከተሟላለት ከውስጥ ያለውን ስራ እንዲሰራ ያደርጋል ማለት ነው። ከዛ ያው ይሄ ተሰርቶ ሲያበቃ ወደ ታችኛው ይሄዳል ማለት ነው። ታችኛው ወደ ኔክስት ስቴትመንት ይሄዳል። ኤክስኪዩት ስቴትመንት ወይ ኮንዲሽን ኢስ ትሩ፣ ኮንዲሽኑ ትሩ ካልሆነ ግን አይሰራላችሁም። ዲሲሽን ኢፍ ዘን፣ ኢፍ ዘን የሚለው ኢፍ ኤልስ ነው። ኢፍ ሶሪ እስኪ እናያለን። ኮንዲሽን ኢፍ ዘን፣ ኢፍ ኮንዲሽን፣ ከዛ እዚህ ጋር ስቴትመንት አለ። ይሄ ኮንዲሽኑ ትሩ ከሆነ ከዚህ ይሄ ኔክስት ስቴትመንት እንትን በለልኝ ማለት ነው። ይሄ ኮንዲሽን እንትን ከሆነ ስቴትመንቱን ዲስፕሌይ አድርግልኝ፣ ከዛ ስቴትመንቱን ስራልኝ፣ ፕሮሰስ አድርግልኝ፣ ከዛ በኋላ ደግሞ ኔክስት ስቴትመንት ማለት ነው። ዘ ኮንዲሽን መስ ፕሮሲድ አይዘር ትሩ ኦር ፎልስ ኦልሶ ኖን አስ ቡሊያን ቫሊዩ። ኮንዲሽኑ ምን መሆን አለበት? እዛ ጋር የሚቀመጠው እዚህ ጋር ቡሊያን ቫሊዩ መሆን አለበት ማለት ነው። ሪተርን የሚያደርገው ትሩ ወይም ፎልስ መሆን አለበት። ኢፍ ኮንዲሽን ሪተርንስ ትሩ ስቴትመንት ኢዝ ኤክስኪዩትድ ዘን ኔክስት ስቴትመንት ማለት ነው። ከዛ ወደ ቀጣይ ስቴትመንት ይሄዳል። ኢፍ ኮንዲሽን ሪተርንስ ፎልስ ስቴትመንት ኢዝ ኖት ኤክስኪዩትድ ኤንድ ዘ ፕሮግራም ኮንቲኒውስ አት ኔክስት ስቴትመንት ማለት ነው። ፎልስ በሚሆንበት ጊዜ ይሄ መሰራቱ ያቆምና ማለትም ይቺ ማለት ነው ይቺ መሰራቱ ያቆምና ዝም ብሎ ይሄኛው ብቻ ይሰራል። ትሩ በሚሆንበት ጊዜ ግን ይሄ መጀመሪያ ይሰራል፣ ቀጥሎ ደግሞ ይሄኛው ኔክስት ስቴትመንቱ ይሰራል ማለት ነው። ኢፍ ዘን ስቴትመንት ፍሎ ቻርት። እሺ እዚህ ጋር ኮንዲሽን ትሩ ከሆነ ይሄ ኮንዲሽን ትሩ ከሆነ ሁለት አሉ። አሁን ኢፍ በሚሆንበት ጊዜ ሪተርን የሚያደርግ ቡሊያን ነው ከተባለ ትሩ ነው ወይ ማለትም የስ ማለት ነው። ትሩ አይደለም ወይ ማለት ፎልስ ማለት ነው። እዚህ ጋር ነው ብሎ ማለት ነው። ትሩ ከሆነ ስቴትመንቱን፣ ከዛ ቀጣይ ደግሞ ኔክስት ስቴትመንት እንበል። ፎልስ ከሆነ ግን ቀጥታ ይኸው እንደምታዩት ኔክስት ስቴትመንቱን ብቻ ነው እንትን የሚልላችሁ ማለት ነው የሚሰራላችሁ። እዚህ ጋር ኢፍ ዘን ኤግዛምፕል ኢንት ፕራይስ 5 ኢፍ ፕራይስ ከሶስት ከበለጠ ሲስተም ኦፍ ፕሪንት ላይን ቱ ኤክስፔንሲቭ ብለህ አውጣልኝ ማለት ነው። ለምሳሌ እዚህ ጋር ኢፍ እዚህ ጋር ብላችሁ አራት ከሶስት ጋር እኩል ከሆነ ኤስ አውትሩ እና ከዛ ኮንትሮል ፕላስ ሽፍት ነክታችሁ ትሩ ትላላችሁ። እንደዚህ የሚል ሜሴጅ እንዲወጣልኝ ፈለግኩ። አሁን ይህን ራን ላረገው ነው። እዚህ ጋር ምንም የወጣ የለም እንደምታዩት። ለምንድን ነው ምንም የወጣ የሌለ? ምክንያቱም ትሩ ስላልሆነ። ነገር ግን እዚህ ጋር ኔጌሽን ብለው ኖት ኢኳል ቱ በሚልበት ጊዜ ይኸው እንደምታዩት አሁን ራን አረኩት
ትሩን ሪተርን አደረገልኝ ማለት ዲስፕሌይ አደረገልኝ ማለት ነው። አውትፑት ይሄ በዚህኛው ኬስ ኤክስፔንሲቭ የሚል ይወጣል፣ ምክንያቱም አምስት ከማን ስለሚበልጥ ከሶስት ስለሚበልጥ ማለት ነው። ኢፍ ዘን ኤልስ ስቴትመንት ዘ ቤዚክ ኢፍ ስቴትመንት ካን ቢ ኤክስቴንደድ ባይ አዲንግ ዘ ኤልስ ክሎዝ ኢን ኦርደር ቱ ዱ ሰምቲንግ ኢፍ ኤክስፕሬሽን ኢዝ ፎልስ። ኢፍ ዘን የሚለው የሆን ነገር ይሰራል፣ ከዛ በኋላ ቀጣዩን ስቴትመንት ይሰራል ማለት ነው። በፕሮሲጀር ይሄዳል። ኢፍ ዘን ኤልስ የሚባለው ደግሞ ምንድን ነው የሚያደርግ? ዘ ቤዚክ ኢፍ ስቴትመንት ካን ቢ ኤክስቴንደድ ባይ አዲንግ ዘ ኤልስ ክሎዝ ኢን ኦርደር ቱ ዱ ሰምቲንግ ኢፍ ኤክስፕሬሽን ኢዝ ፎልስ። ይሄኛው ፎልስ ከሆነ ከዚህ በፊት ምንም ስራ እንዲሰራ አልነገር ነው፣ ዝም ብሎ ወደ ቀጣይ ይሄዳል። ማለትም በእኛ ኬዝ ደግሞ ቀጣይ ስለሌለው ምንም ዲስፕሌይ አላደረገም የነበር። ከዛ በኋላ ግን አራትና ሶስት እኩል አይደሉም ስለው ግን ዲስፕሌይ አድርጓል። በዚኛው ጊዜ ግን አራትና ሶስት እኩል ካልሆኑ ሌላ እንትን ያወጣል እዚህ ጋር ማለት ነው። ኤልስ ይሰራል፣ ከዛ ደግሞ ወደዛ ነው ይሄዳል፣ ወደ ኔክስት ስቴትመንት ይሄዳል ማለት ነው። አጌን ዘ ኮንዲሽን መስት ፕሮሲድ ኤ ቡሊያን ቫሊው ኢፍ ኮንዲሽን ሪተርንስ ትሩ ስቴትመንት ዋን ኢዝ ኤክስኪዩትድ ኤንድ ዘን ኔክስት ስቴትመንት ኢዝ ኤክስኪዩትድ ኢፍ ኮንዲሽን ሪተርንስ ፎልስ ስቴትመንት ቱ ኢዝ ኤክስኪዩትድ ኤንድ ዘን ኔክስት ስቴትመንት ኢዝ ኤክስኪዩትድ። በሁለቱም ኬዝ ይኸው እንደምታዩት በመጀመሪያውም ኬዝ ማለትም ኢፉ ትሩ በሚሆንበትም ጊዜ ወይም ኤልሱ ትሩ በሚሆንበት ጊዜ ኔክስት ስቴትመንት ሁሌም ቢሆን ይወጣል። ግን ኢፍ ከሆነ አንድ ብቻ ነው መጨረሻ ላይ የሚመረጥ። ወይ ኢፍ ከተሰራ ኤልሱ አይሰራ፣ ኤልሱ ከተሰራ ደግሞ ኢፉ አይሰራ ማለት ነው። እዚህ ጋ ኮድ ላይ ማየት እንችላለን። እዚህ ጋ ኤልስ ልበለው እና ምንም ኮንትሮል ፕላስ ዜድ። እሺ እዚህ ጋ ኤስአውት ልበል እና ኤስአውት ኮንትሮል ሺፍት ከዛ ፎልስ። እሺ ኔጌሽን ትሩ ይላል ካልሆነ ፎልስ ይወጣል። እንደዚህ እሺ ይሁን ችግር የለውም። እሺ አሁን አራት ከአራት ጋር እኩል ነው። ያው ፎልስ ሲወጣ ያው አራት ከአራት ጋር እኩል አይደለም፣ አራት ከሶስት ጋር እኩል አይደለም። እሺ አሁን ለነገሩ እኩል አይደለም ይገልጸዋል። ስለዚህ አራት እኩል ይሆናል ከሶስት ካልሆነ፣ አራት ከሶስት ጋር እኩል ካልሆነ ያው እኩል ይሆናል ለማለት ምንድን ነው የምትጠቀሙ? እኩል ይሆናል እኩል ይሆናል ነው። እኩል ይሆናል የምንለው በማትስ የምናውቀው አንድ እኩል ይሆናል ብቻ፣ እሱን ቫሊዩ አሳይን ለማድረግ ነው እንጂ እንትን ለማድረግ ሁለት እንትኖችን ሎጂካል ኦፕሬተሮች ሎጂካል በምንሰራበት ጊዜ ሎጂካል ኦፕሬተር ነው የሚባል ይሄ ኤንድ እኩል ይሆናል እኩል ይሆናል ሎጂካል አይደለም። እንትን ብቻ ይሄ ኦፕሬተር ኢኩቫለንት ለመስራት የምንጠቀምበት ያው ሁለት እኩል ይሆናል ነው ማለት ነው። ከዛ ትሩ ወይም ፎልስ ሪተርን ያደርጋል። እዚህ ጋር አሁን አራት ከሶስት ጋር እኩል ስለ አልሆነ ፎልስ ሪተርን ያደርጋል። ስለዚህ ይሄ ኢፍ አይሰራ ማለት ነው። ስለዚህ ኤልሶ ይሰራል። ኤልሶ የሚሰራበት ጊዜ ደግሞ የሚወጣው ሚሴጅ ምንድን ነው? ፎልስ የሚል ሚሴጅ ይወጣል። ስለዚህ አሁን ይህን ፕሮግራም ራን በምናደርግበት ጊዜ ፎልስ የሚል ሚሴጅ ይኸው እንደምታዩት ይወጣል ማለት ነው። እዚህ ጋር ይሄ ፍሎ ቻርቱን ነው እያሳየን ያለ። ፍሎቻርቱ ይህን ይመስላል። ያው መጽሐፉን ማግኘት ትችላላችሁ፣ ቴሌግራም ቻናል ላይ ተለቋል። ያው ዲስክሪፕሽን ላይ ሊንኩን አስቀምጥላችኋለሁ። እና እዚህ ጋር ስቴትመንቷን አለ፣ እዚህ ጋር ደግሞ ስቴትመንቱ አለ። ስቴትመንቷን የሚሰራ ኢፉ ትሩ ከሆነ ነው። ስለዚህ ይሄ ኢፍ ትሩ ከሆነ ማለትም የስ ከሆነ ስቴትመንቷን ይሰራል ማለት ነው። ኢፉ ትሩ ካልሆነ ግን ስቴትመንቱ ኤክስኪዩት ያደርጋል ይሰራል ማለት ነው። መጨረሻ ላይ ግን ያው ሁለቱም ጋራ የሚያደርጋቸው በኤልስም ጊዜ እንዲሁም ደግሞ በኢፍም ጊዜ ኔክስት ስቴትመንቱ መሰራቱ አይቀርም ማለት ነው። ኢፍ ዘን ኤልስ ኤግዛምፕል እዚህ ጋር ኢንት ፕራይስ ኩሌናልቱ ፕራይሱ ከሶስት ከበለ ማለትም ሁለት ከሶስት ይበልጣሉ ያለ ሲስተም አውት ፕሪንት ላይን ቱ ኤክስፔንሲቭ ካልሆነ ግን ጉዲል የሚል ሚሴጅ ይወጣል ማለት ነው። በእኛ ኬዝ አሁን ሁለት ከሶስት ስለማይበልጥ ምን የሚል ሚሴጅ ይወጣል? ጉዲል የሚል ሚሴጅ ይወጣል ማለት ነው። እዚህ ጋር እንደምታዩት ይሄ ጉድ የሚል ሚሴጅ ወጣል ማለት ነው። ቼንድ ኢፍ ዘን ስቴትመንትስ ቼንድ የተያያዙ ቼንድ ኢፍ ዘን ስቴትመንት የሚላቸው ኢፍ ኤልስ እንዲሁም ደግሞ ኤልስን ስቴትመንትን ነው። እና ሶስቱን በአንድ ላይ በምንጠቀምበት ጊዜ በሚረዝምበት ጊዜ አሁን ከሁለት በላይ ሊሆን ይችላል። የሆነ ነገር ከሆነ ይሄን አድርግ፣ ከዛ ደግሞ ካልሆነ ይሄን አድርግ ብቻ ሳይሆን ሰዓታችን አለቀ እያለ ነው። ይችን ጨርሳት እና ይበቃል። ከዛ እንደዛ ከሚል ምን የሚባል አለ? የሆነ ነገር ከሆነ እንደዚህ አድርግ፣ የሆነ ከሆነ ነገር እንደዚህ አድርግ፣ የሆነ ከሆነ ነገር እንደዚህ አድርግ። ኢንፋይናይትሊ የፈለግነውን ያህል መጻፍ እንችላለን ማለት ነው። ኮንዲሽን ከተሟላልን ይህን ስራ፣ ይሄ ኮንዲሽን ከተሟላ ይህን ስራ። አሁን ለምሳሌ ይሄኛው ምን ይሰራል መሰላችሁ? ግሬዱ ኤ በሚሆንበት ጊዜ ዩጋት አን ኤ፣ ግሬዱ ቢ በሚሆንበት ጊዜ ዩጋት
ኤቢ ግሬዱ ሲ በሚሆንበት ጊዜ ዩጋት ሲ እንዲሁም ደግሞ ሲስተም ኦፍ ፕሪንት ላይን ዩጋት አንኤፍ የሚል ሚሴጅ እንዲወጣ ያደርጋል ማለት ነው። ስለዚህ አሁን ይሄን እኛ መሞከር እንችላለን ማለት ነው። ስለዚህ ይሄንን ኮሜንት እናድርገው እና መስራት እንቀጥላለን ማለት ነው። ከዚ ይበቃና ልችን አይተን እንዲሁም ደግሞ ፍለቻርት አይተን ከዛ ዝቅ ላድርገውና እዚህ ጋ ኢፍ አልኩና ለምሳሌ ግሬድ እዚህ ጋ ልስጥ። ካር ግሬድ ብዬ ካር ግሬድ ብዬ ግሬዱን የተማሪውን ቢ ልበለው እና ከዛ ኢፍ ግሬድ ግሬዱ እኩል ይሆናል እኩል ይሆናል ኤ ከሆነ ያው ካፒታል እናንትን እንደተለያየ ነው የሚያቸው ስሞል፣ ምክንያቱም በአስኪ ካራክተር ወይም በዩቲኤፌት የተለያየ እንትን ስላላቸው ማለት ነው። ያው ጃቫ የሚጠቀም ዩቲኤፌት ነው፣ አስኪን አይደለም የሚጠቀም። ልክ እንደ ሲ ፕላስ ፕላስ አስኪን አይደለም የሚጠቀም ማለት ነው ጃቫ። ስለዚህ ምን የሚል ሚሴጅ ይወጣል? ኤስአውት ብዬ ኤስአውት ብዬ ኤ የሚል ሚሴጅ ይወጣል። እዚህ ጋር ደግሞ ኤልሲ ፍለወል እና ኤልስ ብዬ ከዛ ሌላውን ኮፒ ማድረግ ነው የሚጠበቅብኝ። ኮንትሮል ፕላስ ሲ ኮንትሮል ፕላስ ቪ ማለት ነው። ይሄ ደግሞ ቢ በሚሆንበት ጊዜ ቢ የሚል ሚሴጅ ይወጣል። የመጨረሻ አንድ ኤልስ እንጠቀምና ኮንትሮል ፕላስ ቪ ስናጥፋት ከርድ ብራ ስንጨምር ከዛ ምን የሚል ሚሴጅ ይወጣል? ያው ከኤና ከቢ ውጭ ከሆነ ኤፍ የሚል ሚሴጅ እንዲወጣ እናድርገው። ስለዚህ አሁን ምን የሚል ሚሴጅ ነው የሚወጣ? ሲስተም ኦፍ ፕሪንት ላይን ቢ የሚለው ነው የሚሰራ። ለምን ብትሉ ይሄ ግሬዱ ስንት ስለሆነ ግሬዱ ይኸው እንደምታዩት ግሬዱን አሳይን ያደረኩት ቢ ነው። ከዩዘሩ አልተቀበልኩም፣ ቢ ነው አሳይን ያደረኩት። ስለዚህ ከቢ ጋር እኩል ስለሚሆን ይሄኛው ግሬድ የትኛው ሚሴጅ ይሰራል ማለት ነው? ይሄ ይሰራል። ስለዚህ ይሄ ከአንድ በላይ ኮንዲሽን እንድጽፍ አደረግን። አንደኛው ኮንዲሽን ከኤ ጋር እኩል ከሆነ፣ ሁለተኛው ኮንዲሽን ከቢ ጋር እኩል ከሆነ፣ ሶስተኛው ኮንዲሽን ደግሞ ከኤና ከቢ ውጭ ከሆነ ኤፍ የሚል ሚሴጅ እንዲወጣልን አደረግን ማለት ነው። ስለዚህ አሁን ራን በምናደርግበት ጊዜ ቢ የሚል ሚሴጅ ይወጣል ማለት ነው። ይሄው እንደምታዩት ቢ የሚል ሚሴጅ ይወጣልን ማለት ነው። ሌላ እዚህ ጋ ቼንድ ኢፍ ዘን ኤልስ ስቴትመንት ፍሎ ቻርት ነው የሚለን። ስለዚህ አሁን ይህን አንድ ጊዜ እንደዚህ እዩት እና ከዛ ትንሽ ሳይዙ ልጨምረው ነው። ኢፍ ኮንዲሽን ኮንዲሽኑ ትሩ ከሆነ ስቴትመንቷን ይሰራል። ይሄኛው ኮንዲሽን ትሩ ከሆነ ይሄ ይሰራል። ይሄው አሁን ኢፍ ይሰራል ኤልሲፍም ይሰራል ይሄም ይሰራል። እና ይሄ ትሩ ከሆነ ያበቃል። በቃ ይሄው ይሄ ትሩ ከሆነ አሁን ኮንዲሽኗን ትሩ ከሆነ ወደ ታች ይሄድና ኔክስት ስቴትመንት ወደ ኔክስት ስቴትመንት ማለትም ከኤፍ ውጭ ያሉት ከኤልስ ውጭ ያለው ከኤልሲፍ ውጭ ያለው እሱ ነው የሚሰራ። ነገር ግን ኢፉ ትክክል ካልሆነ ደግሞ ኖ ከሆነ ይሄው እንደምታዩት እዚህ ጋር ኖ ይላል። ኖ ከሆነ ደግሞ ሌላኛው ኮንዲሽን ማለትም ኤልሲፍ ይሰራል ማለት ነው። ከዛ ኤክስኪዩት ይደረጋል ስቴትመንቱ ትሩ ከሆነ። ትሩ ካልሆነ ደግሞ ወደ ታች ነው የሚሄድ አሁን ወደዚህ ማለት ነው፣ ወደ ኤልስ ይሄድና ከዛ ይሄ ኮንዲሽኑ ትሩ ከሆነ ኤክስኪዩት ይደረግና መጨረሻ ላይ ወደ ኔክስት ስቴትመንት ይሄዳል። ካልሆነ ግን ትሩ የማይሆን ከሆነ ኖ የሚሆን ከሆነ ግን ስቴትመንት ኤልሱ ይሰራል ማለት ነው። ከዛ ፕሮግራማችን ያበቃል ማለት ነው። በሚቀጥለው ስለ ስዊች ስቴትመንቶች እናያለን። ስላዳመጣችሁኝ ከልብ አመሰግናለሁ። ቪዲዮን ከወዳችሁት ላይክ፣ ሼር አድርጉት። ሰብስክራይብ ማድረጉ እንዳትረሱ። ሰብስክራይብ ካደረጋችሁም በኋላ የደወል ምልክት ተጫኑ። ጥያቄ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። በሚቀጥለው በአዲስ ርዕስ እስክንገናኝ ድረስ ሰላም።